ክሬም ሰርታችሁ ሞክሩትና በእውነት ኮሜንት ጻፉልኝ። እጅግ በጣም ምርጥ ነው። ሰርታችሁ ሁሌም በየቀን ሳታቋርጡ ለሳምንት ለ15 ቀን እየሰራችሁ ተጠቀሙት። ታመሰግኑኛላችሁ፣ እውነት እላችኋለሁኝና እኔ ደጋግሜ ተጠቅሜው የተጠቀምኩበት ነው። ሞክሩት። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አዲስ ነኝ። ለአዲስ ዩቱብ አዲስ ከሆናችሁ ሼርና ላይክ ሰብስክራይበር በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁ። የዛሬ ቪዲዮ ደግሞ ፊታችሁ ጠቋቁር ነገር ያለባችሁ፣ ሽፍታ ደግሞ በፀሐይ የተቃጠለ ፊት ካላችሁ በእውነት ጽድት የሚያደርግ እቤት ውስጥ በቀላሉ ፊታችን መንከባከብ እንችላለን፣ ፊታችን ማጽዳት እንችላለን። የግድ የውበት ሳሎን ብቻ ሄደን አይደለም። በእውነት ፊታችንን፣ ሰውነታችን፣ ሁሉም ነገራችን መጠበቅ ያለብን እቤት ውስጥ ባለን ነገር ራሳችን መጠበቅ እንችላለን፣ ምንም ዋጋ ሳናወጣ ማለት ነው። እና እኔ ይህንን የፊት ክሬም ወይም ደግሞ እንደ ስክራፕ እጠቀመዋለሁኝ። ክሬምም ነው፣ በጣም ነው የሚመቸኝ። በተለይ ኩከምበር ማለት ነው ለፊት። ከዚህ በፊትም ሰርችዋለሁኝ። ከዚህ በፊት በእርጎ ነበረ የሰራሁት፣ አሁን ደግሞ በተለያዩ አድርጌ እሰራዋለሁኝ ማለት ነው። ኩከምበር ለፊት በጣም አሪፍ ነው። በተለይ ማር ቤት ምግብ የምታበስሉ፣ ፀሐይ በብዛት የሚነካችሁ ሰዎች ካላችሁ እኔ ሪኮመንድ የማደርጋችሁ ምንድን ነው ኪያር ወይም ደግሞ ኩከምበር እንድትጠቀሙ ነው ማለት ነው። ለፊት በጣም አሪፍ ነው። ከዚህም በፊት እንደሰራሁት አድርጋችሁ መቀባት ትችላላችሁ። አሁንም በምሰራው መንገድ ደግሞ አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። ፊት በእውነት በጣም ነው የሚያጸዳው፣ እኔ ረዥም ዓመት ስጠቀመው ማለት ነው። ወደ አዘገጃጀቱ እንሂድ። የሚያስፈልገን ነገር እዚህ ጋር እንደምታዩት አጥቤ ያዘጋጀሁት ኩከምበር አለኝ። እዚህ ጋር ማር አለኝ። እዚህ ጋር ደግሞ ኦሊቫ አልኩኝ፣ አልቬራ ጄል አለኝ። አሁን ምንድነው የማደርገው? ኩከምበሬን ቦርሸዋለሁኝ ማለት ነው። ፊታችንን በእውነት ምመላችሁ የሆነ ወዛም ልስልስ ያለ ፊት እንዲኖረን ከሚያደርጉ ነገሮች አንዱ እኔ ይሄ ኩከምበር ነው። በጣም ተመችቶኛል እና ተቀቡት እባካችሁ። በእርጎ አድርጋችሁ መቀባት ትችላላችሁ። በእርጎ በጣም አሪፍ ነው። እንደዚህም ደግሞ ከተለያዩ ነገሮች አድርጋችሁ ቀላቅላችሁ መቀባት ትችላላችሁ ማለት ነው። የሴት ልጅ ውበቷ ፀጉሯና ፊቷ ይባላል። ያለንን ፈጣሪ የሰጠንን በስርዓቱ መንከባከብ አስፈላጊ ነው ብዬ እላለሁኝ። እንዲህ ፍቅፍቃችሁት አዘጋጅታችሁት ቢያንስ ፍሪጅ ውስጥ 3 ቀን ወይም ደግሞ 4 ቀን ከዛ በላይ አታቆዩት። ለምን? ይሄ ኩከምበሩ ቶሎ እንዳይበላሽባችሁ ከዛ በላይ አታስቀምጡት። ለ3 ቀን ለ4 ቀን ብቻ እንድትጠቀሙት ነው የምፈልገው። ፍሪጅ ውስጥ አስቀምጡት። ማንኛውም የፊት ነገር ስትሰሩ ውጭ አታስቀምጡት፣ ይበላሻል። ፍሪጅ ውስጥ ግን ከሆነ ቶሎ አይበላሽም፣ የመቆየት እድል አለው። እንግዲህ አሁን እኛ ጋር ክረምቱ ወጥቶ በጋ እየመጣ ነው። በጋ ወቅት ላይ ደግሞ በጣም ነው የሚሞቀው። እንደምታውቁት በሙቀት ሰዓት ላይ ፊታችን እንደዚህ የሚቀዘቅዙ ነገሮች፣ የተለያዩ ማስኮች ሰርተን መቀባት አለብን። ለምን? ፀሐዩ ፊታችን እንዳይጎዳብን ማለት ነው። ይህንን በዚህ መልኩ ፍቅፍቅ ያለውን 2 ይበቃኛል። ከዚህ በላይ አልፈልግም። ይህንን አሁን አጠለዋለሁ። 2 አይነት ነገር ነው ዛሬ የምሰራው።
መጀመሪያ የምሰራው የጨመቅኩት ይሄ ውሃው ነው ማለት ነው። ታዩት እስቲ ቪዲዮ አስተካክለላችሁ አሁን ይታያል። ከዛ ምንድነው መጨመረው እዚህ ውስጥ እዚህኛው ውስጥ የምጨምረው ምንድነው? አልቬራ ጄል። እኔ ፍሬሹ የለኝም፣ ፍሬሹ ስለሌለኝ ይሄ ረጅም ጊዜ ስጠቀመው በጣም የተመቸኝ እንትን ነው ማለት ነው። ለጸጉር የምጠቀመዋለሁኝ፣ ለፊት የምጠቀመዋለሁኝ ይሄ አልቬራ ጄል ማለት ነው። ከዛ እዚህ ጋር ደግሞ ማር አለኝ፣ በጣም ንጹህ ማር ነው ይሄ ማር ማለት ነው። ፍሪጅ ውስጥ ነበረ፣ ውጭ አስቀምጬ የሆነ ትንሽ እንደዚህ የሆነው በጣም ምርጥ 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 ከሚባሉ ማሮች አያችሁት አይደል? ምንም ያልተቀላቀለበት ንጹህ ማር ነው ማለት ነው። አሁን ይህንን ማሬን እዚህ ውስጥ ጨምረዋለሁኝ ማለት ነው። አንድ ማንኪያ ማር ትንሽ መጨመርም እችላለሁኝ፣ ምንም እንትን የለውም። በደንብ እመታዋለሁ። ዛሬ መፍጫ አያስፈልገኝም፣ አልፈልግም መፍጫ ዛሬ። በዚህ ነው እንትን ማለት የምፈልገው። ይታያችኋል። እንትኑ ማሩ ወፍራም ነው በጣም። ከለሩን ቀይረታል። ይህን በደንብ እንደዚህ እመታውና እናንተ ከፈለጋችሁ ትንሽዬ ሎሚ መጨመር ትችላላችሁ። ትንሽ አንደኛ ነገር ስታስቀምጡት አይበላሽም። ትንሽ ሎሚ አንድ ሁለት ሶስት ጠብታ ሎሚ ካለው፣ ሁለተኛ ነገር ደግሞ ለፊት ብጉር ካለባችሁ ለፊታችሁ በጣም አሪፍ ነው ማለት ነው። ይሄ አንደኛው የሰራሁት ማስኬ ነው ማለት ነው። ይሄ ምንድነው ማደርገው መሰላችሁ? ይሄኛው ዛሬ መቀባት እችላለሁ። ይህንን ግን ከመቀባቴ በፊት ምን እንደማደርግ ላሳያችሁ። እዚህ ውስጥ አሁን ይሄ የፈቀፈቅኩት ውሃውን የወሰድኩበት ኩከምበር ነው አይደል? እዚህ ውስጥ አሁን ምን እጨምራለሁኝ? ማር እጨምራለሁ። አንድ ማንኪያ ማር እዛ በኋላ ምንድን ነው የሚያስፈልገኝ? ቡና አንድ ማንኪያ ቡና። አልቆብኛል አለኝ ግን እቃ ውስጥ አላደረኩትም። አንድ ማንኪያ ቡና፣ ይሄ ቡና እንዲያልቅ ስለፈለግኩኝ ነው። አንድ ማንኪያ ቡና ጨምራለሁኝ። ከዛ በኋላ ደግሞ አንድ ማንኪያ ደግሞ ስኳር ጨምራለሁ። ስኳር እኔ ለፊቴ ይስማማኛል። ከዚህ በፊት ደጋግሜ ሰርቼዋለሁኝና ስኳር እኔ ለፊቴ ይስማማኛል። አሁን ይሄንን አሎቬራ ጄል ጨምርበታለሁኝ ትንሽ። ከዛ በኋላ ደግሞ ኦሊቫ ኦይል ይስማማኛል እኔ ለፊቴ፣ የዘይት ዘይቱኑ ማለት ነው። ንጹህ ስለሆነ እኔ ለፊቴ ይስማማኛል። ልክ ይሄን ያክል ከጨመርኩ በቂ ነው። አሁን ይሄ ይሄንን ከመቀባቴ በፊት አያችሁት አይደል? እመኑ ፊታችሁ ማለት ነው በእውነት በጣም ነው የሚያጸዳላችሁ። ይሄንን ደጋግማችሁ ተቀቡት። በቀን ቀን ይሄንን ደጋግማችሁ ተቀቡት። አያችሁ አይደል? ቡና ነው። ዘይቱ ደግሞ ኦሊቫ ኦይል ደግሞ ታውቁታላችሁ፣ ምንም አይነት ስለማይቀላቀልበት ንጹህ ስለሆነ ለፊት በጣም ምርጥ ነው ማለት ነው። ይሄንን በየቀኑ ተቀቡት። ይሄንን ተቀብታችሁት እንትን ካላችሁ በኋላ
እኔ ፊቴ ላይ እነት እንትን የለብኝም የሆነ እንደዚህ ቡጉር ምናምን የለብኝም። አሁን ይሄንን እኔ ምግብ እየሰራሁኝ ነው ማር ቤት ውስጥ ነኝ በብዛት እኔ ክሬሞች ስሰራ ምናምን አሁን ይሄን እንዲህ አድርጌ ለፊቴ እቀባዋለሁኝ ማለት ነው። ልክ ይሄንን ደግሞ ተቀብቼ 30 ደቂቃ ካቆየሁትና ከታጠብኩኝ በውሃ ብቻ ታጠቡት አለ። እንደዚህ ማስክ ነገሮች ምናምን ስትሰሩ በሳሙና አትታጠቡ። በርካታ ልጆች ትጠይቁኛላችሁ በሳሙና እንድታጠቡ ይትሉኛላችሁ። ነው በሳሙና መታጠብ የለባችሁም። እንዲህ ተቀብታችሁት ብቻ በውሃ ብቻ ታጠቡት። ከዛ ይሄንን እዚህ ውስጥ አስቀምጣለሁኝ። ይሄ በቀን ቀን ቢያንስ ለሳምንት ለ15 ቀን በተደጋጋሚ ሞክሩትና በእውነት ኮሜንት ስር መጣችሁ ጻፉልኝ በእናታችሁ። ይሄ የዚህን ኮሜንት ፈልጋለሁኝ። ተጠቅሜው በእውነት ጥቅም አግኝቼበታለሁኝ። ይሄ መጀመሪያ የምትቀቡት ነው። እዚህ እቃ ውስጥ ገለብጣለሁኝ ማለት ነው። ይሄ የክሬሞቼ ማስቀመጫ ነው። ብዙ ነው ያለኝ ክሬም የሰራሁት፣ ግን አሁን በቃ ልደፋቸው ነው። ለምን ቆይቷል በጣም ማለት ነው። ይሄንን ፍሪጅ ውስጥ አስቀምጣለሁ። ይሄንን በጣም ነው የሚጣፍጠው። ይሄንን ምን አደርጋለሁ? ፍሪጅ ውስጥ አስቀምጣለሁ ማለት ነው። 2 ቀንም 3 ቀንም ከዛም በላይ መቆየት ይችላል። ይሄንን አሁን ደግሞ ለፊቴ እቀባዋለሁኝ ማለት ነው። ይሄኛውም ደግሞ ልክ ይሄንን ተቀብታችሁ በውሃ በንጹህ ከታጠባችሁ በኋላ ይሄ ደግሞ ታመጡና እንደ መልሳችሁ ትቀቡታላችሁ ማለት ነው። አያችሁት አይደል? በዛኛው ካጸዳችሁት በኋላ ይሄኛውንም አምጥታችሁ ትቀቡታ። በእውነት ብለ ሰው ራሱ እንዴት ደስ እንደሚለኝ ማሩ ማለት ነው። እና እንዲህ እያደረጋችሁ ተጠቀሙት። እመኑኝ ፊታችሁ በጣም ባጭር ጊዜ ለውጥ ታገኙበታል። ከሚገርማችሁ ነገር እኔ እጄን ሁላ ነው የምቀባው። ለምን መሰላችሁ? እጄ የምቀባው አሁን እኛ ጋር ክረምት ስለሆነ እኔ ደግሞ እቃ በጓንት ማጠብ አልወድም። በጣም ነው በጓንት እቃ ማጠብ የምጠላው። አሪፍ ነው በጓንት ማጠብ ለምትችሉ ሰዎች። እኔ ደግሞ በጓንት አላጥበም እቃ ማለት ነው፣ በእጄ ነው ማጥበው። እና ክረምት ላይ ደግሞ ውሃው ታውቃላችሁ በጣም ስለሚቀዘቅዝ እጄን እንደምታዩት፣ ይሄ የእኔ እጅ አይደለም። አሁን ይስተካከላል፣ በጋ ላይ ታዩታላችሁ። እነዚህ ይጠፋሉ። እና ይሄ አሁን ይጠፋል። ምንድነው ይሄ? የውሃው እንትን የጣለብኝ ነው እንጂ እጄ እንደዚህ አይደለም። ጽድት ያለ እጅ ነው ያለኝ ማለት ነው። እና ፊቴንም እንደዛው ይሄንን ለፊቴ እቀባዋለሁኝ ማለት ነው። በእኔ ይሁንባችሁ፣ ሞክሩት እና ኮሜንት ጻፉልኝ። በእውነት ነው የምላችሁ፣ ታመሰግኑኛላችሁ። በጣም ምርጥ ምርጥ ነው ማለት ነው። ምንም አይነት ጉዳት የሌለው ማር ለፊት በጣም አሪፍ ነው። ቡግር ያነሳል። ሎሚ ጠብ ማድረግ ትችላላችሁ እዚህ ውስጥ። እኔ ሎሚ አልጨምርም። ይህን ያክል ተርፎኛል። እነዚህ አሁን ዛሬ ቀባችኋለሁኝ ማለት ነው። ይህንን ይመስላል የሰራሁት የፊት ክሬሜ ወይም ደግሞ ስክራፔ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ብዙ ጊዜ የፊት ክሬም እየሰራሁኝ ስለ እውነት የማላሳያችሁ ግን ማር ቤት ውስጥ ነኝ። እንደምታዩት አይመቸኝም። ለብሼ ሁላ አይደለም፣ በስራ ልብስ ነው ያለሁት። አንደኛ ነገር፣ ሁለተኛ ነገር ደግሞ ምግብ እያበሰልኩኝ ነው፣ ሰው ምሳ ይመጣብኛል። ስለዚህ እዛው እየሰራሁኝ እቀባለሁኝ፣ ለዛው ደግሞ ለእናንተም ሼር አደርጋለሁኝ ማለት ነው። ይህንን ይመስላል። ሰርታችሁ ሞክሩት፣ በእውነት ሞክሩት፣ ደጋግማችሁ ሞክሩት፣ ሳትሰለችሁ ማለት እፈልጋለሁኝ። አዲስ ዩቱብ ደግሞ ቤተሰብ ያልሆናችሁ ልጆች ካላችሁ ቤተሰብ ሆኑ፣ ነባሮቹ ደግሞ ስለምታበረታቱኝ እጅግ ከልብ ከልብ አመሰግናለሁኝ። ክበሩልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት መልካም ነገር ሁሉ ይግጠማችሁ እያልኩኝ ቻው።